ይህ አይገባትም ሀገር ለሰራቸው ሀገር ላቆመችው ድምጿን ስትቀንስ ዝም ያለች መስሏቸው የነኳት አልፋል እርሷ ግን ጸንታለች ይህንንም አልፋ ገና ትኖራለች ካምላኳ ተምራ ብዙ ብትታገስ ጽኑና ተዋህዶ ዘላለም የማትፈርስ የማታውቁ እንደሆን መዝገቧን ገለጡ መቻል ለማዷ ነው ባይኗ ግን አትምጡ አሪዮስ ንስጥሮስ መቻን ነቃነቋት ግራኝና ዮዲት መቻሉ ሊያጠፏት ስድባችሁን ችላ ብትመርቃችሁ በመንገዷ ላይ ግን አትቁሙ ገብታችሁ ወደ ኋላ አታይም እርፍን ጨብጣለች በስጋ ደም ጥበብ መቼ ትመካለች ከርሷ ላይ ውረዱ እጃችሁን አንሱ እሳትን ለማጥፋት እሳት አትለኩሱ ነፍስን የሚታደግ ጉዞዋ ረጅም ነው ከምድር ተጀምሮ ሰማይ ነው የሚያልቀው ስለማትችሉ ይህን ልታስቆሙ ተዋህዶን ለማጥፋት በብዙ አትድከሙ ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን።